ሰላም እንዴት ናችሁ? ውድ የአልፋልስ ቤተሰቦቻችን ዛሬ በጀነራል ኖሌጅ ቪዲዮያችን ስለ ጨጓራ ቁስለት ወይም ስለ ጨጓራ ህመም ልናነሳላችሁ ወደናል። የጨጓራ ቁስለት በአሁኑ ሰዓት በሀገራችን አንገብጋቢ የጤና ችግር እየሆነ መጥቷል። ህመሙ በተለያየ ማህበረሰብ ክፍል በየትኛውም እድሜ ክልልና በማንኛውም ጾታ ሊመጣ ይችላል። ታዲያ ይህ የጨጓራ ህመም ምንድን ነው? እንዴትስ ይከሰታል? ጨጓራችን በተፈጥሮ ሃይድሮክሎሪክ የተባለ አሲድን ያመርታል። ይህ አሲድ ምግብን ለመፍጨትና ለማብላላት የሚያገለግል ነው። ታዲያ ጨጓራችን ራሱን ከዚህ አሲድ የሚጠብቅበት ጠንካራ የግድግዳ ሽፋን አለው። የጨጓራ ህመም ወይም ቁስለት የምንለው ይህ የጨጓራ ግድግዳ በተለያየ ምክንያት መቆጣት ወይም መጎዳት፣ አንዳንድ ጊዜ መቁሰል ሲያጋጥመው ነው። ታዲያ ይህ ግድግዳ በምን ምክንያት ሊጎዳ ይችላል? የመጀመሪያው ኤች ፓይሎሪ የተሰኘው የጨጓራ ባክቴሪያ ነው። ይህ ባክቴሪያ በቀላሉ ከሰው ወደ ሰው የሚተላለፍ ቢሆንም በባክቴሪያው ካለባቸው ሰዎች ከመቶ ከ10 እስከ 15 የሚሆኑት ብቻ ናቸው የጨጓራ ቁስለት የሚከሰትባቸው። ይህ ባክቴሪያ የጨጓራን የአሲድ ምርት በመጨመር የጨጓራን ግድግዳ እንዲጎዳ ያደርጋል። ሁለተኛው ኤንኤስአይዲ ወይም ነንስትሮይዳል አንቲኢንፍላሜንታሪ ድረግ ብለን የምንጠራቸው ለራስ ምታት፣ ለቁርጥማት እያልን ብዙ ጊዜ ለህመም ማስታገሻ የምንወስዳቸው መድኃኒቶች ናቸው። እነዚህ መድኃኒቶች አሲድነት ባህሪ ያላቸው በመሆኑ የጨጓራን የግድግዳ እንዲጎዳ ያደርጋሉ። ሌላው ለጨጓራ ቁስለት የሚያጋልጡ ነገሮች ደግሞ ጨጓራ ባዶ በሆነበት ሰዓት ቅመማ ቅመምና በርበሬ የበዛባቸውን ምግቦች አብስቶ መመገብ፣ እንዲሁም ከመጠን ያለፈ አልኮል መጠጣት፣ ሲጋራ ማጨስ፣ እርግዝና፣ እድሜ እንዲሁም የተዛባ አመጋገብ ስርዓት አብስቶ መመገብ ጭንቀት ናቸው። የጨጓራ ህመም እንዴት ማወቅ እንችላለን? ምልክቱስ ምንድን ነው? የመጀመሪያው ምልክት ሆድ አካባቢ ተደጋጋሚ ህመም መሰማት ነው። ይህም በሁለቱ ግራና ቀኝ ጎናችን መሀል ከእምብርታችን ከፍ ብሎ ባለ ቦታ ላይ ከፍተኛ የሆነ ህመምና የማቃጠል ስሜት ይሰማናል። እንዲሁም ስቅታ፣ የመጋሳት ስሜት፣ ማቅለሽለሽ እናም ማስመለስ ሊኖረው ይችላል። ህመሙ ባስ ሲል ደም የተቀላቀለ ቡናማ ቀለም የመሰለ ትውከት ልናስመልስ እንችላለን። በተጨማሪ የምግብ ፍላጎት መቀነስ፣ የምግብ አለመፈጨት፣ እንዲሁም የእጅ መዳፍ፣ የውስጥ እግር እና የጀርባ መቃጠል፣ እንዲሁም ጥቁር ቀለም ያለው አይነ ምድር ልናይ እንችላለን። ይህ የጨጓራ ህመም መፍትሄውስ ምንድን ነው? እንዴትስ ትሪት ማድረግ እንችላለን? የመጀመሪያው መፍትሄ የሚሆነው የጨጓራ ህመማችን ምን አይነት ምግቦች ስንመገብ ወይም ምን አይነት ተግባሮች ስናደርግ ሊነሳብን እንደሚችል ለይቶ ማወቅ ነው። ከዛ በመቀጠል ካፊን ያላቸው መጠጦች እንደ ቡና፣ ቸኮሌት፣ ኮካ ያሉትን የምንጠቀምበትን መጠን መቀነስ ወይም መጠቀም ማቆም ነው። የአሲድነት ባህሪ ያላቸው ፍራፍሬዎች እንደ ሎሚ፣ ብርቱካን ያሉትን መጠናቸው መቀነስ ይኖርብናል። እነዚህ በራሳቸው የጨጓራን ህመም ባያመጡም በውስጣቸው የአሲድነት ባህሪ ስላላቸው የጨጓራ ህመማችንን ያባብሱብናል ወይም ያስነሱብናል። ቅባትነትና ፋት የበዛባቸው የተጠባበሱ ምግቦችም ማቆም፣ አልኮል መቀነስ፣ ለህመም ማስታገሻነት የምንወስዳቸው መድኃኒቶችን ለረጅም ጊዜ አለመጠቀም፣ እንደዚሁም በአንድ ጊዜ ከመመገብ በተደጋጋሚ ትንሽ ትንሽ መመገብ የተሻለ ነው። አንዳንድ ጊዜ የጨጓራ ህመማችን ከፍ ወዳለ ደረጃ ሊሸጋገር ይችላል። ያም ማለት ከበድ ያሉ ምልክቶችን ማሳየት ይጀምራል። እንደ ትንፋሽ መቆራረጥ፣ የመዋጥ ችግር፣ የማያቋርጥ ማስመለስ፣ የደም መጥፋት፣ እንዲሁም የደረት፣ የአንገት፣ የመንጋጋ ህመም፣ ቀዝቃዛ ላብ እና ደም የተቀላቀለ ሰገራ ልናይ እንችላለን። በዚህ ጊዜ አፋጣኝ አቅራቢያችን ወዳለው የህክምና ተቋም በመሄድ መታየት ይኖርብናል። በህክምና ተቋም 3 ምርመራዎች ሊደረግልን ይችላል። የደም ምርመራ፣ አይነ ምድር ምርመራ እና ኢንዶስኮፒ ናቸው። የደም ምርመራ የደም ማነስንና የጨጓራ ባክቴሪያን ለማረጋገጥ ይረዳል። የአይነ ምድር ምርመራ ደግሞ ደም የተቀላቀለ ሰገራ መኖሩን ለማረጋገጥ እንጠቀማለን። 3ኛው ምርመራ ኢንዶስኮፒ ነው። ከነዚህ ከሁለቱ ምርመራ በኋላ የሚደረግ ሲሆን በአፍ የሚገባ ቀጭን ቱቦ ሲሆን በመጠኑ ትንሽ የሆነ ካሜራ ያለው ነው። የጨጓራ ግድግዳችን መቅላት፣ እብጠትና ቁስለትን ለማየት እንዲሁም ከቁስለቱ የስጋ ናሙናን ለመውሰድ ይረዳል። ህመሙ እንዳለብን ከተረጋገጠ በጨጓራ ባክቴሪያ አማካኝነት የመጣ የጨጓራ ቁስለት ከሆነ አንቲባዮቲክስ ይታዘዝልናል።
አሊያም የጨጓራችን የአሲድ መጠንን የሚቀንሱ እንደ አንቲ አሲድ ያሉ መድኃኒቶች ሊታዘዙልን ይችላሉ። ለዛሬ ያዘጋጀንላችሁ የጀነራል ኖሌጅ ቪዲዮችን ይህን ይመስል ነበር። በቀጣይ እስክናገኛችሁ ድረስ ሰላም ሁኑ።